ሰላም ሰላም የገናነው ቱቶሪያል ቤተሰቦች እንደምን ሰነበታችሁ እንደምን ቆያችሁ ዛሬ ደግሞ የኮስት ኤንድ ማኔጅመንት አካውንቲንግ ዋን ሁለተኛ ቻፕተር የሆነውን ኮስት ዲተርሚኔሽን the costing of resource inputs ይዤላችሁ መጥቻለሁ ወደ ቪዲዮ ከመሄዳችን በፊት ገናናው ቱቶሪያልስን ሰብስክራይብ ማድረግዎን እንዳይረሱ እንዲሁም ደግሞ እኒህንና መሰል ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቱን መጫናችሁን እንዳትረሱ ዛሬ ቀጥታ የምንሄደው ሁለተኛ ቻፕተር ነው ሁለተኛው ቻፕተር የኮስት ኤንድ ማኔጅመንት አካውንቲንግ ዋን በአዲሱ ካሪኩለም መሰረት ማለት ነው cost determination the costing of resource inputs especially manufacturing business organization and product ለማምረት input እንደሚያስፈልገው የዚህን input ዋጋ እንዴት አድርገን የምንፈልገው how to determine the raw material costs how to determine the labor cost how to determine overhead cost የሚሉትን እነዚህን የምናይ ይሆናል በዚህ ቻፕተር ላይ የምናገኛቸው ኮንተንቶች ምንድናቸው የመጀመሪያው ስለ ማቴሪያል ኮስት እናያለን ማቴሪያል ኮስት ወይም ደግሞ ጥሬ ዕቃ የሚባል ራው ማቴሪያል አለ የዚህን ዋጋ እንዴት ነው ዲተርማይን ማድረግ የምንችለው ላበር ወይም ደግሞ ኢምፕላይ ኮስት አንድ ቢዝነስ ኦርጋናይዜሽን ጥሬ ዕቃ ከገዛ በኋላ ይሄንን ራው ማቴሪያሎች ወደ ሴሚ ፊኒሽ ፕሮዳክት ወይም ደግሞ ወደ ወርኪንግ ፕሮሰስ እና ወደ ፊኒሽ ፕሮዳክትስ ኮንቨርት ስለሚደረግ ይሄንን ኮንቨርት ለማድረግ ደግሞ ምን ያስፈልጋል ላበር ያስፈልጋል ለዚህ ደግሞ ምን ያስፈልጋል የሚከፈል ክፍያ ምን አለ ላበር ኮስት የሚባል አለ እሱና ያለን እንዲሁም ደግሞ ኦቨርሄድ ኮስት overhead cost indirect material cost ሊሆን ይችላል indirect labor cost ሊሆን ይችላል and others ከዚህ ጋር የተገናኙ በርካታ ኮስቶች ኢንከር ስለሚደረግ at the end of the year ላይ እኒህን የምንፈልገናል እነዚህን ካየን በኋላ cost flow ምን ይመስላል የሚለውን ነገር እናያለን starting from what beginning raw materials of the company እስከ ending finished product ድረስ ወይም ደግሞ ending finished goods ድረስ ያለውን መሰረታዊ ነገሮች የምናይ ይሆናል let's start የመጀመሪያው introduction what is cost determination ማለት ምን ማለት ነው በባለፈው በቻፕተር 1 ቱቶሪያል የምታስታውሱ ከሆነ የኦብጀክቲቭ ኦፍ ኮስት አካውንቲንግ መሰረታዊ የሚባሉት አንዱ ምንድነው ascertainment of costs ከዛ ምን አለ control of cost አለ ስለ ascertainment of cost ስለ control of cost ስለ determinations of selling price አውርተን ነበር determinations of what selling price depends on what the unit cost of what a given product ብለን ነበር ምን ማለት ነው አንድ ቢዝነስ ኦርጋናይዜሽን የአንድን ፕሮዳክት የመሸጫ ዋጋ ካልኩሌት ለማድረግ ወይም ደግሞ ዲተርማይን ለማድረግ መጀመሪያ ምን መታወቅ አለበት ዩኒት ኮስቱ መታወቅ አለበት ይሄንን ዩኒት ኮስት ደግሞ ለማወቅ ምን ማድረግ አለብን አንድ ቢዝነስ ኦርጋናይዜሽን ለእያንዳንዱ ለራው ማቴሪያል ያወጣው ለላበር ያወጣው ለኦቨርሄድ ኮስት ደግሞ ያወጣውን ወጪ ወይም ደግሞ ኢንከር ያደረግነውን በአግባቡ ሪከርድ ማድረግ አለበት አይደንቲፋይ ማድረግ አለበት ሜጀር አድርጎ መያዝ አለበት ይሄንን የምንአይበት መንገድ ነው ከዛ ተነስቶ ወደዚህ ወደ ኮስት ዲተርሚኔሽን የመጣንበትም አንዱ ለዚህ ነው ስለዚህ cost determination is the process of what identifying and measuring the cost incurred by what a given business organization in producing or delivering its goods or service cost determination ማለት አንድ ቢዝነስ ኦርጋናይዜሽን ፕሮዳክት በማምረት ሂደት ውስጥ ወይም ደግሞ አገልግሎት በመስጠት ሂደት ውስጥ ያወጣውን ማንኛውም አይነት ወጪ አይደንቲፋይ አድርጎ ሜጀር የሚያደርግበት ሂደት ነው እንግዲህ ኮስት ዲተርሚኔሽንስ ምንለው አንድ ቢዝነስ ኦርጋናይዜሽን ኮስት ዲተርማይን አደረገ ስንል መጀመሪያ ምን ያደርጋል አይደንቲፋይ ያደርጋል ምን ነው አይደንቲፋይ የሚያደርግ ኮስቱን ይሄን ኢንከር ያደረገው ኮስት ራው ማቴሪያል ላይ ነው ላበር ላይ ነው ኦቨርሄድ ላይ ነው ምን ላይ ነው ኢንከር ያደረገው ከዛ ምን ይደረጋል ሜጀር ይደረጋል measuring the cost incurred by a company because አንድ ቢዝነስ ኦርጋናይዜሽን ፕሮዳክት ለማምረት ግዴታ ኮስት ማውጣት አለበት ኮስት ካለ ደግሞ ሪካልኩሌት መደረግ አለበት ዲተርማይን መደረግ አለበት ምን ያህል ነው በአመት ውስጥ ይሄ ቢዝነስ ኦርጋናይዜሽን ኮስት ኢንከር ያደረገ የሚለው ነገር እናያለን ቢዝነስ ኦርጋናይዜሽንስ or company may determine what the material labor and manufacturing overhead cost of a given product የአንድን ፕሮዳክት ማቴሪያል ላበር እና ማኑፋክቸሪንግ ኦቨርሄድ ኮስት ይፈልጋሉ የነዚህ ስብስብ ምን ስለሚባል ነው ቶታል ማኑፋክቸሪንግ ኮስት ኦፍ ኤ ጊቨን ፕሮዳክት ይባላል እነዚህን እንፈልጋለን cost determination is very essential for a given business organization especially for what manufacturing business organizations for what pricing for budgeting profitability analysis decision making and performance evaluation cost determination is very essential for decision making purposes especially for managers accountants and others different stakeholders ባለፈው ያየናቸው ነገር ግን cost determination especially ለpricing decision በጣም መሰረታዊ ጥቅም አለው pricing decision ምን ማለት ነው determination is about selling price
determination of selling price depends on what unit cost of what a given product ስለዚህ አንድ ቢዝነስ ኦርጋናይዜሽን የአንድን ፕሮዳክት የመሸጫ ዋጋ ወይም ደግሞ ፕራይሲንግ ለመስራት መጀመሪያ ኮስቱን ምን ማድረግ አለበት ዲተርማይን ማድረግ አለበት እንዲሁም ደግሞ ምን ማድረግ አለበት ማወቅ አለበት በጀቲንግ ስለቅድ ኤስቲሜሽንስ ማድረግ ፕላን ማድረግ ማቀድ ፕሪዲክት ማድረግ እነዚህን ነገሮች ኳንታቲቭ ኤክስፕሬሽንስ ኦፍ ዋት ፕላኒንግ ዋት ኢኳል ቱ ዋት በጀቲንግ ይሄንን የምናይበት ፕሮፊታቢሊቲ አናሊሲስ አንድ ቢዝነስ ኦርጋናይዜሽን ፕሮፊቱን ምን የሚያደርግበት አናሊሲስ የሚሰራበት ሌላውና መሰረታዊ የሚባለው ለዲሲዥን ሜኪንግ ፐርፐዝ በጣም ጠቃሚ ነገር ነው ኮስት ዲተርሚኔሽን እንዲሁም ደግሞ ፐርፎርማንስ ኢቫሉዌሽን አንድ ቢዝነስ ኦርጋናይዜሽን አት ዘ ቢጊኒንግ ኦፍ ዘ ኢየር ላይ የተነሳበት ፖይንት አለ ከዛ በኋላ ያንን ፖይንት አቺቭ አድርጋለሁ ወይስ አላደረገ የሚለው ነገር የራሱን ፐርፎርማንስ ምን ያደርጋል ኢቫሉዌት የሚያደርግበት ሂደትም ሊጠቅመን ይችላል so it is the first step in implementing a management accounting systems management accounting system and manufacturing business organization ላይ ኢምፕሊመንት ስናደርግ እንደ ፈርስት ስቴፕ ልናየው እንችላለን so generally cost determination is important because many business organizations use their cost estimates to determine price አብዛኛው ቢዝነስ ኦርጋናይዜሽን ኮስትን ይጠቀማል ምን ለማድረግ ፕራይስን ዲተርማይን ለማድረግ ምንም ጥያቄ የለም ሴሊንግ ፕራይስ is equal to what unit cost of a given product plus what markup profit ነው ስለዚህ ትርፍ የምንፈልገውን የትርፍ ለምሳሌ 2% 3% 4% ሊሆን ይችላል እሱን ተጠቅመን ነው አንድ ሴሊንግ ፕራይስ ምንፈልግ ሶ ቢዝነስ ኦርጋናይዜሽን ኮስትን ዲተርማይን ማድረግ በጣም ጠቃሚ ነገር ነው ሶ pricing is a key factor in a business success or failure and business organization የሚወድቀውም የሚነሳውም ወይም ደግሞ ስኬታማ የሚሆነውም ኪሳራም ሊያጋጥመው የሚችለው በፕራይሲንግ ዲሲዥን ነው ፕራይሲንግ ዲሲዥን ደግሞ ለመወሰን ግዴታ ኮስት ዲተርሚኔሽን መታወቅ አለበት መሰራት አለበት ሶ አንድ ቢዝነስ ኦርጋናይዜሽን ዲተርማይን ከተደረገ ፕራይሲንግ ዲሲዥኑ በጣም ቀላል ሊሆን ይችላል so እስኪ እንሂድ ስለ ማን ነው ዲተርማይን የምናደርገው የትኞች ኮስት ናቸው ዲተርማይን የሚደረጉት የሚለውን ስናይ የመጀመሪያው ማቴሪያል ኮስት ነው so ስለ ማቴሪያል ኮስት ለማውራት መጀመሪያ ማቴሪያል ማለት ምን ማለት ነው የሚለውን ነገር ማየት ያስፈልጋል ያው ማቴሪያል አብዛኞቻችን እናውቃለን so ማቴሪያል ማንኛውም ማለት ጥሬ ዕቃ ነው ስፔሻሊ ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ጥሬ ዕቃ ይገዛና ምን ያደርጋል ኮንቨርት አድርጎ ነው ወደ ፊኒሽ ፕሮዳክት የሚቀይረው so ማቴሪያል is any substance it may be physical term ያለው substance physical term ያለው that forms part of what or composed of a finished product የመጨረሻው finished product ላይ ልናገኘው የምንችል የመጨረሻው ላይ ልናገኘው የምንችል ምን ይባላል ማቴሪያልስ ይባላል ማንኛውም አይነት substance ከትንሽ እስከ ትልቅ ያሉ ነገር ማቴሪያልስ እንለዋለን and materials refers to the commodities supplied to an undertaking for the purpose of consumption in the process of what manufacturing and product በማምረት ሂደት ውስጥ ኮንሱም የምናደርገው ጥሬ ዕቃ rendering service or for transformations into products አንድን ፕሮዳክት ትራንስፎር አድርገን የምንፈልገው ፕሮዳክት ላይ እስከምናደርስ ድረስ የምንጠቀመው ዋነኛው አይነት commodities what ይከሉት ማቴሪያልስ እንለዋለን so material can be classified into what two አንድ ቢዝነስ ኦርጋናይዜሽን የሚጠቀመውን ጥሬ ዕቃ በሁለት መንገድ መክፈል ይችላል ዳይሬክት ማቴሪያልስ እና ኢንዳይሬክት ማቴሪያልስ ብለው so ምንድነው የሁለቱ መሰረታዊ ልዩነቶች የሚለውን ስናይ direct materials it is all material that eventually become parts and integral part of what the finished product የመጨረሻው ፕሮዳክት ላይ ያመረተነው ፕሮዳክት ላይ ኢንቴግራል ፓርት ሆኖ የምናገኘው ወይም ደግሞ ፊዚካሊ ኮንቬኒየንት በሆነ መንገድ የሚታይ ከሆነ ያለ አይደል ለምሳሌ አንድ ቢዝነስ ኦርጋናይዜሽን ቴብል መስራት ይፈልግ የዚህ ቴብል የመጨረሻ ፓርት ላይ እንጨት ምንድነው ጣውሎች ምናያቸው እንጨቶች ኢንቴግራል ፓርት ናቸው እነዚህ ዳይሬክት ማቴሪያልስ ይባላሉ so all material that eventually become what part of an integral part of what the finished products are called direct materials and that can be traced to the cost objects in an economically feasible way feasible በሆነ መንገድ በቀላሉ ኢኮኖሚካሊ ኮንቬኒየንት በሆነ መንገድ ምንም እናረጋ ከሆነ ትሬስ የምናረጋው ከሆነ ለምን ለዳይሬክት ማቴሪያል ኦሬዲ የሚወጣው ወጪ ዳይሬክት ማቴሪያል ኮስት ነው የሚባለው so at the end of the year ላይ በቀላሉ አይደንቲፋይ ማድረግ ስለምንችል ሂዩጅ ስለሆኑ ዳይሬክት ማቴሪያልስ እንላቸዋለን indirect material ማለት ምን ማለት ነው ስንል ደግሞ it is materials that are used in the production process of what a given product but that are not directly traceable to what the product ነገር ግን በቀላሉ ወደ አንድ ፕሮዳክት ትሬሴብል ሊደረጉ የማይችሉ ምን ይባላሉ ኢንዳይሬክት ማቴሪያልስ እንላቸዋለን የመጨረሻው ፊኒሽ ፕሮዳክት ላይ ኢንቴግራል ፓርት ላይ ሆኑ የሚችሉ ነገር ግን ያን ፕሮዳክት በመስራት ሂደት ውስጥ የምንጠቀማቸው ማንኛውም አይነት ጥሬ ዕቃ ኢንዳይሬክት ማቴሪያልስ እንላቸዋለን so አንድ ቢዝነስ ኦርጋናይዜሽን ለነዚህ ለኢንዳይሬክት ማቴሪያልም አስወላስዋት ለዳይሬክት ማቴሪያልም ኮስት ምን ያደርጋል ኢንከር ያደርጋል የነዚህ ስብስብ ምን ይባላል ማቴሪያል ኮስት ይባላል ማቴሪያል ኮስት
ሶ ስለ ማቴሪያል ኮስት እናወራ የመጀመሪያው የምናገኘው raw materials ወይም ደግሞ you know that manufacturing business organization ሶስት ኢንቨንተሪ አለው ኢንቨንተሪ ማለት ብዙዎቻችን እንደምናውቀው የራው ማቴሪያል ኢንቨንተሪ የወርኪንግ ፕሮሰስ ኢንቨንተሪ ነው የማኑፋክቸሪንግ ፕሮሰስ ውስጥ የመጨረሻው የምንለው ደግሞ ፊኒሽድ ጉድ ኢንቨንተሪስ የሚባሉ ሶስት ነገሮች እናገኛለን በዚህ ሂደት ውስጥ ምን አለ ኢንቨንተሪ ሙቭመንት አለ ኢንቨንተሪ ሙቭመንት ሶ አካውንቲንግ ፎር ስቶክስ ኦር ኢንቨንተሪ ሙቭመንት ምንድነው አንድ ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን at the beginning of the year ላይ ኢንቨንተሪ ወይም ደግሞ raw material ይገዛል ከዛ ከገዛ በኋላ ወደ ፕሮዳክሽን ይልካል ከዛ በኋላ ሲያልቅ እንደገና መልሶ ይገዛል እያለ ነው የሚሄደው ሙቭመንት አለው ማለት ነው so material cost control is very essential for a given business organization የማቴሪያል ኮስት ኮንትሮል ምን መደረግ አለበት መኖር አለበት ስለዚህ ማቴሪያል ኮስት ኮንትሮል ምንድነው የሚለውን ስናይ material cost control is what the systematic control and regulations of what purchase storage and what is the job materials material cost control ማለት አንድ የቢዝነስ ኦርጋናይዜሽን ሲስተማቲክ የሆነ መንገድ ተከትሎ ወይም ደግሞ ሲስተማቲክ የሆነ ዋይ ተከትሎ አንድ ቢዝነስ ኦርጋናይዜሽን ስለሚገዛው raw material ስለሚያስቀምጥበት raw material እንዲሁም ደግሞ አጠቃቅሙን በተመለከተ ምንም ያረ ኮንትሮል እና ሬጉሌት የሚያደርግበት መንገድ ምን ይባላል ማቴሪያል ኮስት ኮንትሮል ይባላል ለምን አንድ ቢዝነስ ኦርጋናይዜሽን at the beginning of the year ላይ raw material ከሌለው መጀመሪያ ፐርቸዝ ያደርጋል ከገዛ በኋላ ዌርሃውስ ላይ ስቶር ያደርጋል ከዛስ ይጠቀማል ስለዚህ በዚህ ሂደት ውስጥ ማቴሪያል ምን እንዳይባክን እንዳይበላሽ ማቴሪያል ኮስት ኮንትሮል ማድረግ it is very በጣም አስፈላጊ ነገር ነው ማለት ነው so in such a way as to maintain an even flow of productions at the same time avoiding excessive investment in materials material cost control መኖሩ ምን ያስወግድልናል avoiding excessive investment in materials manufacturing business organization ከፍተኛ የሆነ ገንዘባቸውን ማቴሪያል ላይ ምን እንዳያደርጉ ከያይ የሆነ ኢንቨስትመንት እንዲያደርጉና ኢኮኖሚክ ዋይ በሆነ መንገድ ኢፊሺየንት በሆነ ዋይ ገንዘባቸውን ኢንቨስት ያደርጉ የሚፈልጉትን ትርፍ ያገኙ እንዲሄዱ በጣም መሰረታዊ የሆነ ጥቅም አለው so efficient material control reduce always what loss and wastage of materials ጥሩ የሆነ የማቴሪያል ኮንትሮል ማድረግ አንድ ቢዝነስ ኦርጋናይዜሽን ከኪሳራ እንዲድን ይረዳዋል ፕላስ ዛት ደግሞ ማቴሪያል እንዳይበላሽና እንዳይጣል እንዲሁም ደግሞ ጥራቱን የጠበቀ ፕሮዳክት እንድናመርት ሊረዳን ይችላል so it is material that are used in the production process but that are not directly traceable to the product ቀደም ያልኳችሁ የኢንዳይሬክት ማቴሪያል ጉዳይ ይሆናል ማለት ነው ኢንዳይሬክት ማቴሪያል ሌላ ኦብጀክቲቭ ኦፍ ማቴሪያል ኮንትሮል ሲስተም objective of material control system what are the justifications behind elaborating such material control system by manufacturing business organization and manufacturing business organization material control system elaborate ከማድረጉ በስተጀርባ ያለው ምክንያት ምንድነው አላማው ምንድነው ጥቅሙ ምንድነው ሲባል የመጀመሪያው የምናገኘው ነገር to make continuous availability of materials and business organization continuous የሆነ availability of material መኖሩን ክሮስ ቼክ ያደርግበታል ለምን already manufacturing business organization raw material ካለ ሁሌም ያመርታሉ የሚያመርቱ ከሆነ ደግሞ በፕሮዳክሽን ሂደት ውስጥ raw material availability የማይታወቅ ከሆነ በሆነ አጋጣሚ ቢቆም ፕሮዳክሽን ያቋርጣል ቢያልቅ ማለት ነው raw material ስለዚህ raw material በቂ የሆነ raw material ለዛ ፕሮዳክሽን መኖሩን አለመኖሩን ቼክ ለማድረግ material control system ማድረግ በጣም አስፈላጊ ነገር ነው to purchase request quantity of materials to avoid locking up of working capital and to minimize the risk of surplus and obsolete stores በጣም መሰረታዊ የሚባለው ሁለተኛው ጥቅም እዚህ ጋር ነው አንድ ቢዝነስ ኦርጋናይዜሽን በቀላሉ የማቴሪያል ኮንትሮል ሲስተም መዘርጋቱ የተለያዩ ወርኪንግ ካፒታል ላይ ገንዘብ እንዳይዝብን ሪስክን ሚኒማይዝ ለማድረግ ሰርፕለስ የሆነ raw material እንዳይኖር በጣም ደግሞ ትንሽ የሆነ ኦብሶለንት የሆነ ስቶር ውስጥ እንዳይቀመጥ ይረዳናል ስለዚህ ማቴሪያል ኮንትሮል ሲስተም እነዚህ ነገሮች ቶሎ የግዢ ሂደት ሲመጣ ለመግዛት በጣም ይረዳናል to make purchase competitively and maybe wisely at the most economical price material cost control ወይም ደግሞ material control system መዘርጋታችን አንድ ቢዝነስ ኦርጋናይዜሽን ኮምፒቲቲቭ በሆነ መንገድ ጨራታ ላይ ተሳትፈን እንድንገዛ wisely በሆነ መንገድ ኢኮኖሚካል ፕራይስ ተከትለን ደግሞ ጥሩ የሆነ መሸጫ ዋጋ ወይም ደግሞ የምንገዛበትን ዋጋ ሊስት አድርገን ለመግዛት በጣም ይረዳናል material control system ጊዜ ስለምናገኝ ሁለተኛው to purchase proper quality of materials ጥሩ የሆነ quality of product ለመግዛት በጣም ሊረዳን ይችላል so it is very essential for a manufacturing business organization elaborating such material control systems even if to serve as an information center on the material knowledge especially regarding to price source of supplies lead time quality and specifications ስለ ፕራይሱ ምን ያህል ፕራይስ ነው የምንገዛው በምን ያህል ፕራይስ ዩኒት ፕራይስ
source of supplies ይሄንን ፕሮዳክት ወይም ጥሬ ዕቃ ማን ነው ሰፕላይድ የሚያደርግልን የሚያቀርብልን ሊድ ታይም በምን ያህል ጊዜ ውስጥ ነው አንድ ጊዜ raw material ከገዘን በኋላ መልሰን ደግሞ ምናዝዘው ኳሊቲ ምን ያህል ጥራታቸው ምን ያህል አስተማማኝ ነው ኳሊቲ ፕሮዳክት ናቸው የሚለውን የምናይበት ይሆናል ሌላው ደግሞ ስፔሲፊኬሽንስ ወይም ደግሞ የፕሮዳክቱን ወይም ደግሞ የራው ማቴሪያሉን አይነት የምናይበት መንገድ ይሆናል ማለት ነው ሌላው purchase flow ነው አንድ ቢዝነስ ኦርጋናይዜሽን ስፔሻሊ ማኑፋክቸሪንግ ቢዝነስ ኦርጋናይዜሽንስ raw material purchase ለማድረግ purchase flow መከተል አለባቸው main functions of what the purchase department የምንላቸው ምንድናቸው በነገራችን ላይ አንድ ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን በርካታ የሆኑ ዲፓርትመንቶች አሉት purchase department አንዱ ነው finance department inventory department ምንላቸው ብዙ አሉና ከዛ ውስጥ አንዱ purchase department ነው ይሄ purchase department ላይ ሞር ስራው ምንድነው የተለያዩ ስራዎችን ወይም ደግሞ WH ኮሽንን ጥያቄዎችን መመለስ ይሆናል የመጀመሪያው how to purchase is that right material with good quality ምንድነው የምንገዛው ነገር የሚለውን ሲያይ right የሆነ ወይም ደግሞ ትክክለኛ ጥሬ ዕቃ ወይም ደግሞ raw material with what good quality ጥራቱ የተጠበቀ raw material እንዴት መግዛት አለብን የሚለውን ነገር ያጠናል ይሰራል when to purchase መቼ ነው የሚገዛ አንድ ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ያመረተ ያለ ፕሮዳክሽን ውስጥ ያለ ጥሬ ዕቃ መገዛት ያለበት መቼ ነው ለምን availability of raw material መኖር ስላለበት መቼ ነው የሚያግዛት ያለበት when አንድ ወር በፊት ነው ከሁለት ወር በፊት ነው ከአንድ ሳምንት በፊት ነው ከአመት በፊት ነው የሚለውን ነገር መመለስ አለበት right times እንለዋለን ትክክለኛ ወቅቱ ወይም ጊዜው መቼ ነው የሚለው where to purchase the right source ከየት ነው የምንገዛው ከተለያዩ ከገበሬዎች ነው የምንገዛው ከአከፋፋዮች ነው የምንገዛው ወይስ ከየት ነው የምንገዛው የሚለው ነገርም ይሄ purchase flow ላይ ተጠቅመን purchasing department የሚመልስ ይሆናል how much to purchase ምን ያህል ኳንቲቲ ብንገዛ ነው ለዚህ ፕሮዳክሽን አስተማማኝ የሚሆነው ጥሩ የሆነ ፕሮዳክት እናመርት ኦቨርስቶኪንግ እንዳይፈጠር አንደርስቶኪንግም እንዳይፈጠር how much to purchase right quantity at what price to purchase right price ትክክለኛ የምንገዛበት ዋጋ ስንት ብር መሆን አለበት ለምን as much as possible raw material ስንገዛ በጣም በተሻለ ዋጋ ብንገዛ ይመከራል ወይም ደግሞ ሪኮመንድ ይደረጋል ለምን የምንሸጥበት ዋጋ ተመጣጣኝ እንዲሆን በቀላሉ ካስተመርና አትራክት ማድረግ እንችላለን በዚህ መንገድ purchasing department ምን ያደርጋል ይመልስልናል እነዚህ ነገሮች to perform these functions effectively the purchasing department follow the following procedure ማንኛውም ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ላይ ያለ አንድ purchasing department እነዚህን ከላይ ያሉት ነገር ለመመለስ እነዚህን ፋንክሽን ፕሮሲጀሮች መከተል አለበት አንደኛው ሪሲቪንግ purchase requisitions ከማን ከፕሮዳክሽን ዲፓርትመንት ላይ ወይም ደግሞ ከስቶሪንግ ዲፓርትመንት የpurchase requisitions መቀበል አለበት ይሄን ያህል ይገዛልኝ የሚል መቀበል አለበት ፎርም ሌላው exploring the source of supplies and choosing the suppliers በተለያዩ ቦታ ያሉትን ሰፕላየሮችን ወይም ደግሞ አቅራቢ ድርጅቶችን ኤክስፕሎር ማድረግ አለበት መፈለግ አለበት ጫራታ ማውጣት አለበት የተሻለ ፕሮዳክት ለመግዛት በተሻለ ዋጋ ለማግኘት preparations and what maybe executions of what purchase orders ከዛ በኋላ ምን ያደርጋል ኦርደር ያደርጋል ያዝዛል ማለት ነው ፕሪፔር ካደረጋል then የመጨረሻው ወደ የሚመጣው ምንድነው ኦርደር ካደረገ በኋላ ሪሲቪንግ ማቴሪያልስ ወይም ደግሞ ጥሬ ዕቃውን መረከብ ይሆናል then inspecting and what testing materials የገዛውን ማቴሪያል ኢንስፔክት ያደርጋል ይቆጣጣራል ቴስት ያደርጋል ይፈትሻል ኳሊቲ ፕሮዳክት ነው ወይስ አይደለም የሚለው ነገር ቼክ ያደርጋል then checking and passing of what bill of payment ይሄን ነገር ካረጋገጠ በኋላ ክፍያ ከፍሎ ያደርጋል ኦልሬዲ ሪሲቭድ ያደርጋል እነዚህ አንድ purchasing department የሚሰራው ስራ ይሆናል በማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ላይ ሌላው purchase order ስንል ምን ማለታችን ነው purchase order ስንል ምን ማለታችን the basic factor to be considered while fixing the ordering quantity ምንላቸው there should be no overstocking in a manufacturing business organization በአንድ manufacturing business organization overstocking መፈጠር የለበትም understocking መፈጠር የለበትም overstocking መፈጠር የለበትም ጥሩ የሆነ optimum የሆነ ወይም ደግሞ ጥሩ የሆነ quantity units ነው መኖር ያለበት material should always be available in sufficient quantity በቂ በሆነ መንገድ available መሆን አለበት to meet what the requirements of what production and to avoid plant shutdowns ድርጅቱ ፕሮዳክሽን ዲፓርትመንቱ ስራውን እንዳያቆምና sufficient የሆነ quantity መኖር አለበት purchase should be made what in economic lots ጥሩ በሆነ መንገድ መገዛት አለበት መታየት አለበት በዚህ ሂደት ውስጥ የምናየው ስለ purchase order አንዱ economic order quantity ነው economic order quantity ማለት አንድ ቢዝነስ ኦርጋናይዜሽን
የነዚህን ኖ ኦቨርስቶኪንግ እና አንደርስቶኪንግ እንዳይፈጠር አድርጎ የምናዝዝበት ኦፕቲማል ፖይንቱ ኢኮኖሚክ ኦርደር ኳንቲቲ መቼ ነው መሆን ያለበት የሚለውን የምናይ ይሆናል። ሶ ኢኮኖሚክ ኦርደር ኳንቲቲ is what the size of the order for which both ordering and carrying cost of what the quantities are minimum የኦርደሪንግ እና የኬሪንግ ኮስቱ ሚኒመም ፖይንትስ ወይም ደግሞ እኩል የሚሆኑበት ፖይንት ምን ይባላል? ኢኮኖሚክ ኦርደር ኳንቲቲ ይባላል። it is the order quantity that minimized total maybe costs total cost ወይም ደግሞ ይሄ ኦርደር ኳንቲቲ ሚኒማይዝ የሚያደርግልን ነው የሚለን በጣም ይሄ ቶታል ኮስቱ ሚኒማይዝ የሚሆን ፖይንት ይባላል ማለት ነው። ሶ ኦርደሪንግ ኮስት ማለት ምን ማለታችን ነው? ሶ as the name indicates ordering cost is what the cost which are associated with the ordering of material አንድ ድርጅት ወይም ደግሞ ግለሰብ ማቴሪያል ለመግዛት ኦርደር ሲያደርግ ከዚህ ጋር የተገናኘ ማንኛውም አይነት ወጪ ኦርደሪንግ ኮስት ይባላል። ለምሳሌ አንድ የኢትዮጵያ ድርጅት ወደ ቻይና ሄዶ ፕሮዳክት መግዛት ይፈልግ ኦርደር ቢያደርግ ምናልባት በዚህ ኦርደር ሂደት ውስጥ የተከፈሉ ማንኛውም አይነት ክፍያዎች ካሉ ordering cost እንላቸዋለን። It includes what? Cost of staff, it may be posted for ordering of goods, expense incurred on transportation, inspection expense of incoming materials and others. ከነዚህ ጋር የተገናኘ ወይም ደግሞ ኦርደር አድርገን ትዛዝ ሰጠን ከዚህ ትዛዝ ጋር የሚገናኘ ማንኛውም አይነት ወጪ ordering cost እንለዋለን። ሌላው carrying cost ነው። carrying cost the cost for holding the investments carrying cost ወይም ደግሞ holding costs እንለዋለን ብዙ ጊዜ holding costs. So it includes the cost of what? Capital invested in inventory, cost of storage and insurance and data. etc. carrying cost ደግሞ አንድ ቢዝነስ ኦርጋናይዜሽን ኢንቨንተሪ ሆልድ ሲያደርግ ወይም ደግሞ መጋዘኑ ሲያስቀምጥ ከዚህ ጋር የተገናኘ ማንኛውም አይነት ወጪ carrying cost ይባላል። ደግሞ ይሄ ፕሮዳክቱን ኦልሬዲ ከተቀበልን በኋላ ሆልድ ካደረግን በኋላ መጋዘን ላይ ሆኖ የሚወጡ አንዳንድ ወጪዎች አሉ ለነዚህ የሚከፈል carrying costs እንለዋለን። ሶ እነዚህ የኦርደሪንግ ኮስት እና የኬሪንግ ኮስት እኩል ሲሆኑ ኢኮኖሚክ ኦርደር ኳንቲቲ ይፈጠራል ወይም ደግሞ ሃፕን ያደርጋል ማለት ነው። ሶ ላይን ኦፍ ኦርደሪንግ ኤንድ ኬሪንግ ኮስት በግራፊካል በሆነ መንገድ ማየት እንችላለን። ሶ ላይን ኦፍ ኦርደሪንግ ኮስት ወይም ደግሞ ሪስቶኪንግ ኮስትስ እንለዋለን። በነገራችን ላይ ኦርደሪንግ ማለት አንድ መጋዘን ላይ ያለ ራው ማቴሪያል አልቆ ሌላ ስለሚታዘዝ ሪስቶኪንግ ኮስትስ እንለዋለን። has been shown sloping downward sloping ምን ማለት ነው? ordering cost has a downward sloping downward የሆነ ስሎፕ አለ ወይም ደግሞ ላይን አለው which indicates that cost will decline when large quantities purchased በጣም ከፍተኛ የሆነ ኳንቲቲ በገንዘን ቁጥር የኦርደሪንግ ኮስታችን ምን እያደረገ ይሄዳል? እየቀነሰ ይሄዳል። ኦርደሪንግ ኮስቱ የምናዘዘው የኦርደር ለምን አንዴ በጣም ብዙ ከገዛን ordering cost በጣም ትንሽ ነው የሚሆነው ከዛ ኋላ ያለው ማለት ነው። ሶ ይሄ ordering cost እንላለን። ሌላው carrying cost the carrying cost and the inventories are positively related and move in the same direction. carrying cost ደግሞ የዚህ ተቃራኒ ነው። የዚህ ተቃራኒ means ማለት ነው carrying cost እና inventory ወይም ደግሞ quantity of purchased ተመሳሳይ የሆነ ምን አላቸው? ግንኙነት አላቸው ደግሞ ሪሌሽንሺፕ አላቸው። በጣም ከፍተኛ የሆነ ኳንቲቲ ወይም ደግሞ ኢንቨንተሪ በገዘን ቁጥር የኬሪንግ ኮስታችን ወይም ደግሞ ሆልድ የምናደርግበት ኢንቨንተሪ ወጪ በጣም እየበዛ ነው የሚሄደው። ስለዚህ ምን አላቸው? ፖዚቲቭ ሪሌሽንሺፕ አላቸው። በሌላ አገላለጽ ምን ማለት ነው? carrying cost ወይም ደግሞ line of inventory carrying cost is going one upward which indicate what the cost will increase when the costs will increase when holding large stocks በጣም ከፍተኛ የሆነ ስቶክስ ሆልድ ባደረግን ቁጥር ኮስቱ ምን እያደረገ ይሄዳል? እየጨመረ ይሄዳል ማለት ነው። so if the level of inventory increasing in manufacturing business organization the carrying cost also what increase and vice versa ሲቀንስም ይቀንሳል ሲጨምርም ይጨምራል ማለት ነው። so economic order quantity is at a point where what the total cost curve is at its lowest point means what total cost is equal to ordering cost plus carrying cost ነው በዚህ ኮንሰፕት ወይም ደግሞ ኮንሴፕቹዋል በዚህ ስናየው total cost ማለት ordering cost plus carrying cost ነው። so minimum point ምን ይባላል? economic order quantity look ለምሳሌ ይሄን ግራፍ ስንመለከት ኢንቨንተሪ አለን ከዛ እዚህ ጋር ደግሞ ኦርደር ኳንቲቲ የምናዝዘው አለን። so there is what የቶታል ኮስት ስናየው ከርቡ በጣም የመጨረሻው ሚኒመም ፖይንቱ ምን ይባላል? ኢኮኖሚክ ኦርደር ኳንቲቲ ነው። እቺ የምናገኝበት ሚኒመም ኮስት ሲሆን ነው ሚኒመም ኮስት ሲሆን ነው። ሁለተኛ ደግሞ የሆልዲንግ ኮስት ኢንቨንተሪን ሆልድ የምናደርግበት ከዚህ ፖይንት ተነስቶ ምን ያደርጋል ነው? አፕዋርድ ነው እየጨመረ ይሄዳል። የኬሪንግ የኦርደሪንግ ኮስት ግን ምንድነው? በተመሳሳይ ዳውንዋርድ ስሎፒንግ አለው።
downward slope x axisን አይነካም ግን ምን ያደርጋል በጣም እየቀነሰ ይሄዳል በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ላይን ኦፍ ኦርደሪንግ ኤንድ ኬሪንግ ኮስትን መስራት ይችላል ማለት ነው so how to determine economic order quantities and business organization economic order quantity እንዴት ነው መፈለግ የሚችለው so to determine the formula of economic order quantity we use the formula of what economic order quantity equals to what እነዚህ ለመፈለግ አንድ ቢዝነስ ኦርጋናይዜሽን the radical of what 2 times what annual demand times ordering cost over what unit carrying costs በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ምን ማድረግ ይችላል መፈለግ ይችላል so annual demand ወይም consumption of quantity ማለት አንድ ቢዝነስ ኦርጋናይዜሽን በአንድ አመት ውስጥ የሚጠቀመው ወይ ደግሞ የሚፈልገው አጠቃላይ የኳንቲቲ ብዛት ነው ordering cost per order ማለት በእያንዳንዱ ኦርደር ምን ያህል ገንዘብ እናወጣለን ነው ዩኒት ኮስት ወይም ደግሞ ዩኒት ኬሪንግ ኮስት ማለት ደግሞ አንድ ቢዝነስ ኦርጋናይዜሽን ኢንቨንተሪን ሆልድ በሚያደርግ በእያንዳንዱ ዩኒት ደረጃ ምን ያህል ገንዘብ ኢንከር ያደርጋል የሚለውን ለመፈለግ ይሄንን ፎርሙላ እንጠቀማለን ይሄንን ፎርሙላ እንዴት እናመጣዋለን ነው ይሄንን ምን ማድረግ አለብን ፕሩቭ ማድረግ አለብን ሶ በዚህ መንገድ ቶታል ኢንቨንተሪ ኬሪንግ መጀመሪያ ማለት ምን ማለት ነው ሶ ቶታል ኢንቨንተሪ ኬሪንግ ኮስት is equal to what average inventory times what carrying cost per unit ቶታል ኢንቨንተሪ ኬሪንግ ኮስት ማለት ከአቨሬጅ ኢንቨንተሪ ሲባዛ በምንድነው በኬሪንግ ኮስት ፐር ዩኒት ነው ስለዚህ ይሄንን የመጀመሪያ አንድ ኢኩዌሽን ብለን እንይዛለን ቶታል ኦርደሪንግ ኮስትስ ምን ማለት ነው ይሄንን ቀመር ለማግኘት ነው አሁን ይሄንን ምን ፈልግ ቶታል ኦርደሪንግ ኮስት ማለት ደግሞ number of order per year times what ordering cost per order በእያንዳንዱ ኦርደር የምናወጣው ገንዘብ ሲባዛ በአመት ውስጥ ምን ያህል ጊዜ ነው ኦርደር ያደረግን ወይም ደግሞ ትዕዛዝ የፈጸምን ምን ለማድረግ ጥሬ ዕቃ ለመግዛት ይሄ የነዚህ ድምር አይ ሚን አባስተን የምናገኘው ውጤት ምን ይባላል total ordering cost ይባላል so total ordering cost ይባላል annual number of order per year እንዴት ይታወቃል number of order per year ማለት አንድ ቢዝነስ ኦርጋናይዜሽን በአመት ውስጥ የሚጠቀመው annual demand consumption ሲካፈል ለኳንቲቲ ስናደርገው number of order per year ይገኛል በቀላል አማርኛ ምን ማለት ነው number of order per year ሲባዛ በኳንቲቲ ምን ይሰጠናል average I mean annual demand consumption ይሰጠናል ስለዚህ total ordering cost ለማግኘት ምን እናደርጋለን number of order per year annual demand consumption over what quantity ሲባዛ በማን በordering cost እናደርጋለን so total cost is equal to total relevant carrying cost plus total relevant ordering cost በዚህ ኮንሰፕት ይሆናል ማለት ነው since ordering cost varies inversely as quantity and carrying cost varies directly as quantity the total annual cost will be what minimum inverse ስለሆነ ሁለቶች የሚገናኙበት minimum ፖይንቱ ምን ይባላል economic order quantity so እዚህ ፖይንት ላይ ምን አለ when ordering cost and carrying cost are equal እኩል ይሆናሉ ማለት ነው so economic order quantity እኩል ናቸው ስንል total carrying cost equals to what total ordering cost so እዚህ ጋር ምን አለ total carrying cost ማለት ምን ማለት ነው ብለናል average inventory ማለት quantity over to what ሲባዛ በምን በunit carrying cost is equals to what total ordering cost ማለት ምን ማለት ነው annual demand consumption what ሲካፈል ለኳንቲቲ ሲባዛ በማን ordering cost ማለት ነው ordering cost so now multiply both side by to quantity over what unit carrying costs በዚህ ማባዛት እንችላለን both side ይሄንን multiplication ተጠቅመን እናባዛለን so በዚህ ቀመር ሲነሄድ ምን እናረጋለን to quantity over what unit carrying cost ሲባዛ በማን በquantity over 2 ሲባዛ በunit carrying cost እናረጋው እንዲሁም ደግሞ እዚህ ካልስት what annual demand consumption over quantity times what ordering cost then multiplied what both side by what to quantity over what unit carrying costs so በዚህ መንገድ ይሄን ስናባዛ unit carrying cost በunit carrying cost ይጣፋል yes ይጣፋል ሁለት በምን ይጣፋል በተመሳሳይ በሁለት ይጣፋል ማን ይቀራል quantity times quantity ይቀራል so now we go to what q square quantity square እናገኛለን እዚህ ካልስት what እዚህ ጋር በተመሳሳይ ማን ይጣፋል እዚህ ጋር ማን ይጣፋል quantity በኳንቲቲ ይጣፋና ማን ይቀራል to annual demand consumption ሲባዛ በordering cost ይካፈል ለማን ለunit carrying cost ይቀራል so በማትስ ህግ መሰረት ይሄንን economic order quantity ወይም ደግሞ ኳንቲቲን q ስለምንፈልግ እዚህ ጋር ስኬር ስለሆነ ምን እናደርጋለን እንችል ለማጥፋት አንድ ራዲካል ውስጥ እንከተዋለን so መጨረሻ ላይ ምን እናገኛለን economic order quantity is equal to what the radical of 2 times annual demand consumption ሲባዛ በordering cost ሲካፈል ለunit carrying costs ብለን እናገኛለን so በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን economic order quantity ምን ማድረግ ይችላል ዲተርማይን ማድረግ ይችላል so economic order quantity is what optimal economic optimal point ነች overstocking understocking የማይፈጠርበት ፖዚቲቭ ኦፕቲማል ፖይንቷ
ኢኮኖሚክ ኦርደር ኳንቲቲ እንላለን ማለት ነው። let's see by example እስኪ እንየው በኤግዛምፕል assuming the average annual consumption of what material is 18250 units at a price of what ብር 36.5 per unit average annual consumption of material to 18250 units ይደርሳል ፕራይሱ ደግሞ 36.5 per unit ነው the storage cost is what 20% on an average inventory storage ወይም ደግሞ holding cost የዚህን average cost 20% ነው የሚለው 20% the cost of placing an order በእያንዳንዱ ኦርደር ደግሞ ስንት ብር እናወጣለን 50 ብር per unit ወይም per order እናወጣለን so how much quantity to be purchased at a time በአንድ ጊዜ ምን ያህል ኳንቲቲ እንገዛለን ነው የሚለው so የተሰጠ ምን አለ given አለ so given annual demand consumption is what ብር 18250 average inventory cost what ብር 36.5 and carrying cost per unit there is what 20% of what the average inventory prices then 0. times what ብር 36.5 ስንት ይመጣል ብር 7.3 ወይም 7 ብር ከ30 ሳንቲም ይመጣል then ordering cost per order ስንት አለን ብር 50 አለን so require የተጠየቅነው ምንድነው እኛ how much quantity to be purchased at a time ምን ያህል economic order quantity ነው የሚታዘዘው so solution economic order quantity በዚህ ቀመር መሰረት እናደርጋለን so under rate ካናስገባና 2 times annual demand consumption ሲባዛ በordering cost ሲካፈል ለዩኒት carrying cost እናደርግ 2 ሲባዛ በ18250 ሲባዛ በ50 በordering cost ሲካፈል ለስንት ለዩኒት carrying cost ስንት አግኝተናል 3.7.3 so አጠቃላይ ስንት ይመጣል 500 ዩኒትስ economic order quantity equals to 500 ዩኒትስ ምን ማለት ነው እቺ ኦፕቲማል ኦርደር ትባላለች so ይሄ ቢዝነስ ኦርጋናይዜሽን እዚህ ፖይንት ላይ ወይም ደግሞ 500 ዩኒት ኦርደር ካደረገ ኦርደሪንግ ኮስት እና ቶታል ካሪንግ ኮስት ምን ይሆናል እኩል ይሆናል ሌትስ ፕሩቭ ኢት እኩል ይሆናል so at a point of economic order quantity total carrying cost and total ordering cost of a manufacturing business organization is what equal እኩል ላይ ነው so total carrying cost equals to total ordering cost ብለን እንነሳለን ዘን ቀመሩን ስንሰራ quantity over 2 times what unit carrying cost is equals to annual demand consumption over what quantities times what ordering cost so 500 ዩኒትስ አግኝተናል ምን quantity ወይም ደግሞ economic order quantity optimal quantity then 500 ሲካፈል ለ2 ሲባዛ በስንት በዩኒት carrying cost 7.3 is equals to what annual demand consumption ስንት አለን 18250 ሲካፈል ለኳንቲቲ ስንት አለን 500 then ሲባዛ በordering cost per order ስንት አለን ብር 50 then ብር 1825 እኩል ይሆናል ብር 1825 so እኩል ናቸው so እዚህ ፖይንት ላይ ምን ይባላል economic order quantity so ይሄ የመጨረሻው ሚኒመም ፖይንቱ ነው so the total cost in this concept is equal to ብር 3650 የነዚህ የሁለቶች ድምር ምን ይባላል total cost ይባላል በዚህ ኮንሰፕት ስለዚህ የሆልዲንግ እና የኬሪንግ ኮስት እና የኦርደሪንግ ኮስት ድምር ማለት ነው ይሄን ይሰጠናል so በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን መፈለግ ይችላል ሌላም ኤግዛምፕሎችን ማየት እንችላለን the following details are available in respect of ይርጋለም ካምፓኒ ይርጋለም የሚባል ካምፓኒ ለምሳሌ annual requirement of inventory 40 ነው cost per unit other than carrying and ordering ብር 16 አለን carrying cost 15% so what per unit አለን እንዲሁም ደግሞ cost of placing an order 480 per order ያወራል I mean ኢንከር ያደርጋል what is the economic order quantity level of ይርጋለም ካምፓኒ የይርጋለም ካምፓኒ economic order quantity ፈልጉ የተባለው so በዚህ ቀደም መሰረት ስንሰራ 4000 ዩኒትስ እናገኛለን 4000 ዩኒትስ እናገኛለን so በዚህ መንገድም በተመሳሳይ እኩል የሆነ ምን አለ economic order quantity ላይ እንሰራለን ሌሎችም ሶስተኛ ኤግዛምፕል አሉ ቤታችሁ ደግሞ ያያያችሁ እናንተ ሞር ብትለማመዱበት በጣም ይጠቅማችሁ ይችላል ሌላው assumptions of economic order quantity ላይ other things remain constant economic order quantity ላይ assume ልናደርጋቸው የምንችሉ ምን አሉ ነጥብ አለ so the calculation of what economic order of material to be purchased is subject to the following assumptions ordering cost per ordering carrying cost per unit per annum are known and they are fixed ይሄ አንዱ assumption ነው other things remain constant economic order ስንፈልግ ማቴሪያል ስንፈልግ ማለታችን ነው ordering cost per order carrying cost per unit ሁሌ ምንድናቸው fixed ናቸው ወይም ደግሞ ይታወቃሉ ነው የሚለው ሌላው anticipated usage of material is unit and noun in unit is noun የምንጠቀመው raw material by default ምንድነው ይታወቃል cost per unit of the materials constant and is noun as well የምንገዛው material cost
ኮንስታንት ነው ብሎ ያስባል በኢኮኖሚክ ኦርደር ህግ መሰረት እዚህ ስናየው ካልኩሌሽኑን። ሌላው the quantity of material per order is received immediately that means ሊድ ታይም 0 ነው ብለን እናስባለን። ኦልሬዲ ያዘዝን ከዛ ተቀበል በዛ ሂደት ውስጥ የሚፈጠር መሀል ላይ የሚቀር ብዙ ጊዜ ወይም ደግሞ ታይም የለም ነው ታይም ላይ ያጋረግም ነው። ይሄ አሳምፕሽን ነው ኢኮኖሚክ ኦርደር አሳምፕሽን እንላቸዋለን። ሌላው የምናየው ነገር ሊሚቴሽንስ ኦፍ ዋት ኢኮኖሚክ ሞዴል ነው። ሶ ኢኮኖሚክ ሞዴል ላይ ወይም ደግሞ ኢኮኖሚክ ኦርደር ኳንቲቲ ላይ የምናገኘው መሰረታዊ ነገር ምንድነው ያለው ደካማ ጎን ነው ደግሞ ሊሚቴሽን ምንድነው የሚለውን ስናይ የመጀመሪያው the assumptions of what constant consumptions and such the instantaneous replacement of what inventory or maybe adaptability በአንድ ድርጅት ወይም አንድ ቢዝነስ ኦርጋናይዜሽን ስፔሻሊ ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን በአንድ አመት ውስጥ ተመሳሳይ የሆነ ኮንሰምፕሽን ይኖረዋል ብሎ ማሰቡ ይሄ እንደ ደካማ ጎን ወይም እንደ ሊሚቴሽን ይቆጠራል። there may be unusual and unexpected demand for stocks አንዳንድ ጊዜ በተለያየ ምክንያት እኛ ካሰብነው በላይ ኤክስፔክትድ ካደረግነው በላይ ምን ሊመጣ ይችላል ዲማንድ ሊሆን ይችላል unusual የሆነ ስቶክ ሊያጋጥመን ይችላል። ይሄንን ደግሞ አሲም ይዋለ ማድረጉ እንደ ሊሚቴሽን ሰዋት ኢኮኖሚክ ኦርደር ኳንቲቲ ሞዴል አንዱ ነው። ሌላው to meet such contingencies በማምረት ሂደት ውስጥ አንድ ቢዝነስ ኦርጋናይዜሽን በተለያየ ምክንያት ምን ያስፈልጋል contingencies ያስፈልጋል። ነገር ግን ይሄንን ምን አይልም አይይዝም። firm have to be keep additional inventories what you call safety stock የሚባለው ደግሞ additional inventories የሚባል ሊይዙ ይገባል። ይሄንን ግን አሲሙ ስለማያደርግ እንደ ሊሚቴሽን ይቆጠራል። ሌላውና መሰረታዊ የሚባለው ነገር another weakness of what economic order quantity model that assumptions of what now annual demand for inventories maybe it is doubtful አንድ ቢዝነስ ኦርጋናይዜሽን ተመሳሳይ የሆነ በአመት ውስጥ ኮንሱም አድርጋለሁ ብሎ ማሰቡ እንደ ምን ሊቆጠር ይችላል እንደ ሊሚቴሽን ወይም ደግሞ እንደ ደካማ ጎን ሊቆጠር ይችላል። ኤኒዌይስ ግን ይሄ ደካማ ጎን ቢሆንም ዋናው መሰረታዊ ጉዳይ ምንድነው ኢኮኖሚክ ኦርደር ኳንቲቲ ማለት አንድ ቢዝነስ ኦርጋናይዜሽን ኦፕቲማል ፖይንት የሚባለው በሊድ ታይም 0 ሆኖ ጥሩ የሆነ የፐርቼዚንግ ስታይል የሚገዛበት እንደገና ወደ ፕሮዳክሽን የሚልክበት ይሆናል ማለት ነው። ሌላውና መሰረታዊ የሚባለው የዚህ ቻፕተር ሁለተኛ ቶፒክ የምናገኘው ወይም ሰብ ቶፒክስ የምናገኘው ኤምፕሎይ ኮስት ወይም ደግሞ ላበር ኮስት ነው። ሶ ላበር ኮስት also called what employees cost እንለዋለን። አንድ ቢዝነስ ኦርጋናይዜሽን ለቀጠራቸው ሰራተኛ የሚከፍለው ደሞዝ ነው ይሄ። so employee cost is the benefits paid or payable in all forms of what consideration is given for the service rendered by employee including maybe temporary as well as permanent employees. it may be part times ሊሆን ይችላል and maybe contract employees of an entity ወይም an organization ሊሆን ይችላል። so አንድ ቢዝነስ ኦርጋናይዜሽን ላበር ወይም ደግሞ ኤምፕሎይ ኮስት ማለት አንድ ቢዝነስ ኦርጋናይዜሽን በቀጥታ ለፐርማነንት ወይም ደግሞ ለቴምፖራሪ ለፓርት ታይም እና ለኮንትራክት ኤምፕሎይ የሚከፈላቸው የማንኛውም አይነት ክፍያ ወይም ደሞዝ ምን ይባላል ኤምፕሎይ ኮስት ወይም ደግሞ ለሰራተኛ ወጪ ይባላል። ለምን አንድ ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን የገዛውን ፕሮዳክት ወይም ደግሞ ራው ማቴሪያልን ኮንቨርት አድርጎ አምርቶ ለመሸጥ በዛ ሂደት ውስጥ ምን አለ ብዙ ነገሮች የሰው ጉልበት ያስፈልጋቸዋል። ላበር ኮስት ኢንከር ይደረጋል። ሶ ላበር ኮስት ካን ቢ ኮንሲደርድ አስ ዋን ኦፍ ማኑፋክቸሪንግ ኮስት ኦፍ ዘ ካምፓኒ ላበር ኮስት እንደ ማኑፋክቸሪንግ ኮስት እናየዋለን። ለምሳሌ ኢማጂን ላበር አለ እዚህ ጋር ኤችአር ዲፓርትመንት ኢንዱስትሪያል ኢንጂነሪንግ ታይም ኪፒንግ እዚህ ጋር ለእያንዳንዱ ምን ያስፈልጋቸዋል ክፍያ ያስፈልጋቸዋል። ሶ ላበር ወይም ኤምፕሎይ ኮስት ማለት ለሰራተኛ ወይም የሚከፈል ምንድነው ደሞዝ ወይም ደግሞ ክፍያ ነው። ማንኛውም አይነት የወር ደሞዝን ጨምሮ ጥቅማ ጥቅሞችን በተመለከተ የሚከፈል ከሆነ ኤምፕሎይ ኮስት እንለዋለን ኤምፕሎይ ኮስት እንለዋለን። ሶ ክላሲፊኬሽንስ ኦፍ ላበር ኮስት እንደ ማቴሪያል ላበር ኮስትን በሁለት መሰረታዊ ነገር እንከፍለዋለን። ሶ ዳይሬክት ላበር ኮስት እና ኢንዳይሬክት ላበር ኮስት ብለን so ምንድነው ዳይሬክት ላበር ኮስት የሚለውን ስናይ ዳይሬክት ላበር ኮስት is a code that's incurred by a given business organization that can be identified with the product unit አንድ ቢዝነስ ኦርጋናይዜሽን ወይ ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ፕሮዳክት ሲሰራ እዛ ፕሮዳክት ላይ አይደንቲፋይ ሊደረግ የሚችል ለዛ ለምሳሌ አንድን ፕሮዳክት ለሚሰራ ግለሰብ ዳይሬክትሊ ምን የሚያደርግ ኢንቮልቭ የሚያደርግ ግለሰብ ላይ ለሱ የሚከፈል ክፍያ ምን ይባላል ዳይሬክት ላበር ኮስት ይባላል። it can also be described as cost of all labor incurred for altering the construction composition or conditions of the product ምን የሚያደርግ የሚሰራ ዲዛይን የሚያደርግ እዛ ፕሮዳክሽን ውስጥ በቀጥታ ምን የሚያደርግ አክቲቪቲ የሚያደርግ የሚሳተፍ ምን ይባላል ዳይሬክት ላበር ኮስት ለዛ የሚከፈል ኮስት ዳይሬክት ላበር ኮስት እንለዋለን። so direct labor cost can be charged directly to the job or product units and included in the prime cost ባለፈው ስናይ prime cost ማለት ምን ማለት ነው ብለናል prime cost is equal to direct labor cost plus direct material cost እነዚህ የመጀመሪያ ወጪ ናቸው። without direct labor cost it is so much difficult to convert such raw material into semi finished products or finished products ላበር ኮስት ሳናወጣ
ወይም ደግሞ የሰራተኛ ሳንቀጥር ወይም ደግሞ ያንን ፕሮዳክት ዲዛይን አድርጎ በደንብ ፕሮዳክሽን ውስጥ አስገብቶ ማኔጅ የማያደርግ ሰው ከሌለ ራው ማቴሪያል ወደ ፊኒሽ ፕሮዳክት መቀየር ሶ ማች ዲፊካልት ሊሆን ይችላል። ምን ከሆነ ነው ላበር ኢንተንሲቭ ከሆነ ካፒታል ኢንተንሲቭ ከሆነ ምናልባት አውቶማቲክ ከሆነ በማሽን ሊሰራ ይችላል። ግን ዳይሬክት ላበር ኮስት ካን ቢ ኮንሲደርድ አስ ፕራይም ኮስት ነው። ሶ ዳይሬክት ላበር ኮስት በተፈጥሮ ምንድን ነው? ኢት ኢዝ ቫሪያብል ኢን ኔቸር and controlled by what strictly by a business organization standard የሆነ ተተቀመጠለት በቀላሉ ኮንትሮል ልናደርገው የምንችለው ነው። ግን direct labor cost is variable in nature ለምን በጣም ከፍተኛ የሆነ የፕሮዳክሽን ሲስተም ውስጥ ካለ ከፍተኛ የሆነ ላበር ኮስት ሊኖር ስለሚችል እንደ ምን ይቆጠራል? እንደ ቫሪያብል ልንቆጥረው እንችላለን። ኢንሃውስ ግን ፕራይም ኮስት እንለዋለን። ሌላው ኢንዳይሬክት ላበር ኮስት ምንድን ነው? Indirect labor cost the cost which cannot be identified within a product unit ከፕሮዳክት ዩኒት ጋር በቀጥታ ምንም አይደረግ አይደንቲፋይ ልናደርገው የማንችል በቀጥታ ተሳትፎ የማይሳተፍ አንድን ፕሮዳክት ወይም ራው ማቴሪያል ከራው ማቴሪያሉን ወደ ሴሚ ፊኒሽ ፕሮዳክት እና ወደ ፊኒሽ ፕሮዳክት በመቀየር ሂደት ውስጥ በቀጥታ ኢንቮልቭ የማያደርጉ ለነዛ የሚከፈል ገንዘብ ምን ይባላል? Indirect labor cost ሊባል ይችላል። It represents the amount of wages which is paid to the worker who are not directly engaged on the production በማምረት ሂደት ውስጥ በቀጥታ ምንም አይሉ የማይሳተፉ ነገር ግን አስፈላጊ የሆኑ ግለሰቦች ለነሱ የሚከፈል ኢንዳይሬክት ላበር ኮስት እንላለን። ኢንዳይሬክት ላበር ኮስት ለምሳሌ ለማን የሚከፈል? ፎር ኤግዛምፕል ለፐርቼዚንግ፣ ስቶር ኪፒንግ፣ ታይም ኦፊስ፣ ሜንቴናንስ እነዚህ በሙሉ በፕሮዳክሽን አንድን ፕሮዳክት ማምረት ሂደት ውስጥ በቀጥታ አይሳተፉም፣ ነገር ግን ኢንቮልቭ ኢንዳይሬክትሊ ያደርጋሉ፣ ይጠቅማሉ፣ ያስፈልጋሉ ናቸው። ለነዚህ የምንከፍለው ክፍያ ኢንዳይሬክት ላበር ኮስት እንለዋለን። ሶ ቢዝነስ ኦርጋናይዜሽን ላበር ኮስትን በዚህ መንገድ ምን ያደርጋል? ይከፍሉታል። ሶ ኢንዳይሬክት ላበር ኮስት ምንድነው? ኢንዳይሬክት ላበር ኮስት ኦቨርሄድ ኮስት ነው። ዳይሬክት ላበር ኮስት ፕራይም ኮስት ነው ብለናል። ኢንዳይሬክት ላበር ኮስት ደግሞ ኢንክሉድድ ኢን ዘ ኦቨርሄድ ኮስት ኦፍ አቲ ካምፓኒ። ሶ አንድ ቢዝነስ ኦርጋናይዜሽን ይሄንን ክላሲፋይ ሊያደርግ ይችላል። ሌላው ምንድነው? ሜጀርመንት ኦፍ ኢምፕሎይ ኮስትስ። ኢምፕሎይ ኮስትን እንዴት ነው ሜጀር የምናደርገው? So the following items are to be included for the purpose of what? Measuring employment. ኢምፕሎይ ኮስትን ሜጀር ስናደርግ መካተት ያለባቸው መሰረታዊ ነጥቦች አሉ። ለምሳሌ any payment made to an employee either in cash or kind በገንዘብ ይሁን በተለያዩ in kind በአይነት የተከፈለ ማንኛውም አይነት ክፍያ መጠቃለል አለበት ነው። gross payment including all allowance payables and include all benefits overtime ሰርቶ ከሆነ የተለያዩ ነገሮችም ሰርቶ ከሆነ በሙሉ ምን መደረግ አለበት? ኢምፕሎይ ኮስት መግባት አለበት። it may be ቦነስ የተከፈለ ቦነስ ካለ such remuneration payables የሚባለው ይሄ ደግሞ ለትላልቅ ለቦርድ ኦፍ ዳይሬክተርስ የሚከፈል to managerial personnel executive directors and other officers ለነሱ የተከፈለ ክፍያ ካለ any amount of amortization arising out of what? voluntary retirement ከሪታየርመንት አኳያ ከቮለንታሪ ማለት ነው። በዛ መንገድ ከተርሚኔሽን አኳያ የሚመጣ ካለ መጠቃለል አለበት። variance in employee payments ኢምፕሎይመንት ወይም ኮስት ላይ ኖርማል ሪዝን ካለ ቫሪያንስ ከተፈጠረ እሱም ምን መደረግ አለበት? መጠቃለል አለበት። ሶ እነዚህ ኢንክሉድ መደረግ አለባቸው ነው። እነዚህ ኢንክሉድ የሚደረጉ ከሆነ ኤክስክሉድ መደረግ ያለባቸው ደግሞ አለ። አንድ ቢዝነስ ኦርጋናይዜሽን ኢምፕሎይ ኮስትን ሜጀር ሲያደርግ ኤክስክሉድ ማድረግ ያለበት አለ። So the following items are to be excluded for the purpose of measuring employee cost. ለምሳሌ የመጀመሪያው for non-executive directors payment for what? Non-executive director ካለ maybe cost of idle times ካለ variance in employee payment ካለ any abnormal payment ካለ penalty damage ምናምን ካለ እነዚህ ምን መደረግ አለባቸው? unamortized amount ካለ ኤክስክሉድ መደረግ አለባቸው። በቀጥታ ኤምፕሎይ ኮስት ውስጥ መግባት የለባቸውም ስለማይመለከታቸው ማለት ነው። እነዚህ ዳይሬክትሊ ስለማይመለክ ይሄንን ምን ማድረግ አለብን? ኤክስክሉድ እናደርጋለን። ሶ ኤምፕሎይ ኮስት ካን ቢ ኢንክሉድድ የሚደረጋል ኤክስክሉድድ የሚደረጋል ባጭሩ በዚህ መንገድ ልናየው እንችላለን። ሶ የመጨረሻውና ሶስተኛው የሚባለው ኦቨርሄድ ኮስት ነው። Overhead cost is what? All indirect cost of what a given business organization. And business organization indirect cost በሙሉ ምን ይባላል? Overhead cost ይባላል። So an overhead cost is the amount which is not identified within any product. በአንድ ፕሮዳክት በቀጥታ ምንም አይደረግ ነው። አይደንቲፋይ ማድረግ ማንችለው ኮስት ነው። The amount is not identified. ፊዚብል በሆነ መንገድ ኢኮኖሚካሊ በሆነ መንገድ ምን ማድረግ አንችልም? አይደንቲፋይ ማድረግ አንችልም። And the name overhead might have come due to the reason of over and above the normal heads of the expenditure. ያ አንድ ቢዝነስ ኦርጋናይዜሽን አንድን ፕሮዳክት በማምረት ሂደት ውስጥ ከኖርማል heads of the expenditure አኳያ ስናየው ለየት ያለ ስለሆነ ኦቨርሄድ እያል ብዙ ጊዜ እንጠቀማለን። ስለዚህ ኦቨርሄድ የሚባሉት እነማን ናቸው ስንል ኢንዳይሬክት ማቴሪያል፣ ኢንዳይሬክት ላበር፣ ኢንዳይሬክት ኤክስፔንስ በሙሉ ምን ይባላሉ? ኦቨርሄድ ኮስት እንላቸዋለን። ሶ ኦቨርሄድ forms a class of code that cannot be allocated or absorbed but can only be portion to what cost units allocated እና absorbed ማድረግ ስለማንችል እናረጋለን አቦርሽን እናረጋለን።
ኮስት አፖርሽመንት ስንለዋለን ይሄን ሶ ብዙ ጊዜ ኦቨርሄድ ምን እንለዋለን ኢንዳይሬክት ኮስት ብለን እንጠራው እንችላለን ኤክስፔንስ ልንለው እንችላለን ኢንዳይሬክት ኤክስፔንስ ምን ነው በተመሳሳይ ሶ ፎር መልቲፕል ዩኒትስ ወይም ኮስት ሴንተርስ ለበጣም አንድ ቢዝነስ ኦርጋናይዜሽን ለበርካታ ፕሮዳክቶች ወጭ የሚያወጣ ከሆነ ግን አንዱ ይሄ ኦቨርሄድ የሚባለው በቀጥታ ለአንድ ዛ ፕሮዳክት ተብሎ አይደለም የሚወጣው ግን ለብዙ የሚወጣ ከሆነ ይሄ መጨረሻ ላይ ምን ይደረጋል አፖርሽ ይደረግና ይከፋፈላል ሶ በእያንዳንዱ ዋን ዩኒት ላይ ምን ማድረግ አንችልም አይደንቲፋይ ማድረግ አንችልም ስለዚህ ዲቫይድ ማድረግ አለብን ማካፈል አለብን at the end of the year ላይ ለምሳሌ ኦቨርሄድ ኢንክሉድ ረንት ለምሳሌ አንድ ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን የሆነ ድርጅት ቢከራይ ግን እዛ ድርጅት ውስጥ የሚሰራው በርካታ ነገር ቢሆን ለምሳሌ አንድ በሶፍት ድሪንክ ላይ የተሰማራ ድርጅት ቢሆን maybe ስፕራይት የሚያመርት ቢሆን ኮካ የሚያመርት ሆን ኢማጂን ነው ኤግዛምፕል ለኮካ እና ለስፕራይት ተብሎ ረንት አልተከፈለም እንደ ድርጅት ነው የተከፈለ ስለዚህ ለእያንዳንዱ ዩኒት መጨረሻ ላይ አብዞር ማድረግ አለበት ዲቫይድ ማድረግ አለበት ነው ኢንሹራንስ በተመሳሳይ ምን ማድረግ አለበት ኢንሹራንስ ለድርጅት እንደ ድርጅት ነው የሚገባው እንጂ ለሆነሽ ፕሮዳክት ተብሎ አይደለም የሚገባው ሪፔር ቴሌፎን የስልክ አገልግሎት ዩቲሊቲ የመብራት ምናምን እነዚህን at the end of the year ላይ ኢንዳይሬክት ኮስት እንላቸዋለን መጨረሻ ላይ ምን መደረግ አለባቸው ማከፋፈል አለብን ማለት ነው ይሄ ኦቨርሄድ ኮስት ማለት ባጭሩ ከዳይሬክት ማቴሪያል እና ከዳይሬክት ላበር ውጭ በሙሉ አንድ ቢዝነስ ኦርጋናይዜሽን ኮስት ካወጣ ኦቨርሄድ ኮስት እንለዋለን so cost allocation እና cost apportionment መሰረታዊ ልዩነት አላቸው ወይስ የላቸው የሚለው እናያለን አላቸው so cost allocation is what the charging of what may be discrete identified items of cost centers or cost units cost allocation ማለት charging በእያንዳንዱ ዩኒት ውስጥ የወጣ በቀላሉ አሎኬት ሊደረግ የሚችል ነው cost allocation ማለት ማከፋፈል ማለት ነው a particular cost center or cost subject without any division በአንድ cost subject ላይ ምን ማድረግ ነው ማከፋፈል ለምሳሌ ቴብል ከሆነ ወይም ደግሞ ጠረጴዛ ምናምን ፈርኒቸር ምናምን ከሆነ ለእያንዳንዱ ቴብል ለእያንዳንዱ ፈርኒቸር በኮስት ዩኒት ደረጃ ምን ያደርጋል ያከፋፍላል ለምሳሌ electricity charges can be allocated to various departments if separate meters are installed maybe depreciation of what machinery can be allocated to what various departments on the machine can be identified በምን በዛ መንገድ ባለው salary of maybe store clerk can be allocated to the store department በእያንዳንዱ ዲፓርትመንት ላይ ምን የሚደረግ ነው allocate የምናደርገው ነገር ምን ይባላል cost allocation ይባላል cost apportionment ምንድነው it is what the division of what or the proportions of what items to cost centers ከዚህ ትንሽ ለይት ይላል logical indicatable base ነው ለእያንዳንዱ እኩል እንዲደርሰው አድርገን የማካፈል ሂደት የምንሰራበት ነው distribution of various items of overhead in a proportion to what in portion to what the department or product logical በሆነ መንገድ እናከፋፍላለን so classification of overhead cost በምን መንገድ ልንከፍላቸው እንችላለን based on element indirect material indirect labor indirect expense selling and administrative expenses እዚህ ጋር አሉ based on functions of the organization it may be manufacturing overhead administrative overhead selling and distributions overhead ወይም ደግሞ research and development ብለን ልንከፍል based on behavior ያው fixed variable and semi variable overhead ብለን ልንከፍላቸው እንችላለን so በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ምን ያደርጋል overheadን ክላሲፋይ ያደርግ ይችላል like inventory cost flow methods እና you know that inventory cost flow refers to what how a company removes costs from its inventory and report them at a cost of goods sold and business organization cost of goods sold አለ ይሄንን cost of goods sold እንዴት ነው at the end of the year ላይ ሴል ወይም ደግሞ ሽያጭ ሲከናወን cost of goods sold አስወግደው ወደ ኤክስፔንስነት የሚቀይረው so ይሄን ለማድረግ ምን ያደርጋል business organization use cost flow assumptions to determine ending inventory and cost of goods sold to financial reporting and tax purpose ለፋይናንሻል ሪፖርቲንግ ወይም ደግሞ ለተለያዩ ኢንካም ስቴትመንት እና ፋይናንሻል ስቴትመንትስ ኦፍ ፋይናንሻል ፖዚሽን ለማዘጋጀት ለታክስ ፐርፐዝ ምን ያደርጋሉ ኢንዲንግ ኢንቨንተሪ እና ኮስት ኦፍ ጉድስ ሶልድ ይፈልጋሉ ይዛት ቢጊኒንግ ኢንቨንተሪ ፕላስ ኔት ፐርቼዝ ኦልዌይስ ምን ይሰጣል ጉድ አቬሌብል ፎር ሴል ምን ማለት ነው መጀመሪያ ላይ የነበረን ቢጊኒንግ ኢንቨንተሪ ሲደመር በዚህ አመት የተገዛ ኔት ፐርቼዝ ለሽያጭ የቀረበ አጠቃላይ ኢንቨንተሪ ይሆናል ደን ኢንዲንግ ኢንቨንተሪ አለን እዚህ ጋር ኮስት ኦፍ ጉድስ ሶልድ አለን so እዚህ ጋር ማይነስ ኢንዲንግ ኢንቨንተሪ ስናደርገው ምን ይሰጣል ኮስት ኦፍ ጉድስ ሶልድ አረ so ኢንዲንግ ኢንቨንተሪ ፕላስ ኮስት ኦፍ ጉድስ ሶልድ መልሶ ማንን ይሰጠናል ጉድ አቬሌብል ፎር ሴል ይሰጠናል so በዚህ መንገድ ኢንቨንተሪ ፍሎው ማድረግ እንችላለን so ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ሶስት አይነት ኢንቨንተሪ ያላቸው ቢጊኒንግ ራው ማቴሪያል ወይም ደግሞ ራው ማቴሪያል ኢንቨንተሪ ወርኪንግ ፕሮሰስ ኢንቨንተሪ እና ፊኒሽድ ጉድ ኢንቨንተሪ ብለን እንከፍላቸዋለን so what are the simple formula for direct material use direct labors and manufacturing overhead costs እንዴት እንፈልጋለን so direct material used it may be beginning direct material at the beginning of the year ላይ ድርጅቱ ያለው ሲደመር direct material purchased on this year minus what direct material ending balance በአመቱ መጨረሻ ላይ የቀረ ወይም ደግሞ direct material on hand የቀረ በአመቱ ውስጥ ምን ያህል ማቴሪያል ዩዝ እንዳደረግን ማወቅ እንችላለን መጀመሪያ beginning direct material ነበር ከዛ በዚህ አመት የተገዛለ ሲቀነስ እጃችን ላይ የቀረ ምን ይሰጣል direct material used total manufacturing cost during the period
አጠቃላይ ለቶታል ማኑፋክቸሪንግ ኮስት ያወጣነው ለምንድን ነው? የዳይሬክት ማቴሪያል ውጤት ነው ፕላስ የዳይሬክት ላበር ውጤት ነው። ከዛስ የማኑፋክቸሪንግ ኦቨርሄድ ኮስት ነው። ሶ ዳይሬክት ማቴሪያል ዩዝድ እዚህ ጋር ያገኘነው ፕላስ ዳይሬክት ላበር ኮስት ፕላስ ማኑፋክቸሪንግ ኦቨርሄድ ምን ይሰጣል? ዳይሬክት ማቴሪያል ዩዝድ ይሰጣል። ቶታል ማኑፋክቸሪንግ ኮስት ቱ ዴት ፕላስ ዋት ወርኪንግ ፕሮሰስ ቢጊኒንግ ባላንስ። ለምን በባለፈው አመት ተጀምረው ያላለቁ ለምሳሌ ኢማጂን 2017 ላይ ለመስራት የ2016 ኢንዲንግ ወርኪንግ ፕሮሰስ ለ2017 ቢጊኒንግ ወርኪንግ ፕሮሰስ ይሆናል። ሶ ይሄንን ወርኪንግ ፕሮሰስ ቢጊኒንግ ባላንስ ፕላስ ዋት ቶታል ማኑፋክቸሪንግ ኮስት አድርገን እናደርጋለን። ቶታል ማኑፋክቸሪንግ ኮስት ኢንከር ቱ ዴት ወይም ደግሞ ቴል ነው ብለን እንሰራለን። ኮስት ኦፍ ጉድ ማኑፋክቸርድ አጠቃላይ የተመረተ ፕሮዳክት ወርኪንግ ፕሮሰስ ቢጊኒንግ ፕላስ ቶታል ማኑፋክቸሪንግ ኮስት ማይነስ ዋት ኢንዲንግ ወርኪንግ ፕሮሰስ አድርገን እንሰራለን። ሶ እቺን ካገኘን በኋላ ወደ ኮስት ኦፍ ጉድ ሶልድ ስንሄድ ማን መጀመር ነው? ከባለፈው አመት እንደገና የቀረ ኢንዲንግ ፊኒሽድ ጉድ ካለ እዚህ ጋር እናደርጋለን እንደምራለን። ሶ ቢጊኒንግ ፊኒሽድ ጉድ ፕላስ ኮስት ኦፍ ጉድ ማኑፋክቸር ማይነስ ኢንዲንግ ፊኒሽድ ጉድ ምን ይሰጠናል? ኮስት ኦፍ ጉድ ሶልድ ይሰጠናል። ሶ በጣም መሰረታዊ የሆነ ግንኙነት አላቸው። ለዛ ነው ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ሶስት አይነት ኢንቨንተሪ ያለው ያለ ምን የሚባል ቢጊኒንግ ዳይሬክት ማቴሪያል ወይም ደግሞ ዳይሬክት ማቴሪያል ኢንቨንተሪ፣ ወርኪንግ ፕሮሰስ ኢንቨንተሪ እና ኮስት ኦፍ ጉድ ሶልድ ፊኒሽድ ጉድ ኢንቨንተሪ ብለን ሶስት ኢንቨንተሪ ያለው ለዛ። ሶ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ኮስት ኦፍ ጉድ ሶልድን እና ኮስት ኦፍ ጉድ ማኑፋክቸርድን ሊሰራ ይችላል ማለት ነው። ኤግዛምፕል ሌትስ ጌት ኤግዛምፕልስ። ይሄን ኤግዛምፕል እስኪ እንይ። ለምሳሌ ድሬዳዋ ቴክስታይል ፋክተሪ ፐርቼስ ዳይሬክት ማቴሪያልስ ኦፍ ብር ዋት 4,400 and incurred direct labor of what bir 320,000 during the year ended June 30, 2050. The total factor overhead for the year were what bir 280,000. ይሄ ድሬዳዋ ቴክስታይል ፋክተሪ የሚባል ዳይሬክት ማቴሪያል 440 ሺህ ገዝቷል የሚለው ዳይሬክት ላበር ደግሞ 320 ሺህ ብር ወጪ አውጥቷል። then during the year ended June 30, 2015 ላይ በአመቱ መጨረሻ ፋክተር ኦቨርሄድ ፎር ይር አጠቃላይ የተገኘው ስንት ነው? 280 ሺህ ማኑፋክቸሪንግ ኦቨርሄድ ኮስት አለው። the inventory balance የተሰጠን አለ ጁላይ 1 2014 እና ጁን 30 2015። ኢማጂን ለጁን 30 2015 ጁላይ 2014 ምንድነው ቢጊኒንግ ባላንስ ነው የሚሆነው። ሶ በዚህ ሳይድ ያሉት በሙሉ እነዚህ ቢጊኒንግ ባላንስ ናቸው፣ እነዚህ ደግሞ ምንድናቸው? ኤንዲንግ ባላንስ ናቸው። ሶ ፈልጉ የተባለው ምንድነው? ፊኒሽድ ጉድ ተሰጥቶናል፣ ወርኪንግ ፕሮሰሲንግ ተሰጥቶናል፣ ማቴሪያል ኢንቨንተሪ። እነዚህ የማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ምንድናቸው? ኢንቨንተሪ ናቸው። ሶ ዳይሬክት ማቴሪያል ዩዝድ፣ ኮስት ኦፍ ጉድ ማኑፋክቸር እንዲሁም ደግሞ ኮስት ኦፍ ጉድ ሶልድ እነዚህ ነው የተሰጡን። ሶ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን እንዴት ይፈልጋል የሚለውም በቅድም ባየነው ኤግዛምፕል እና ፎርሙላ መሰረት እናደርጋለን እንሰራለን። ሌትስ ሲ። ሶ የመጀመሪያው ዳይሬክት ማቴሪያል ዩዝድ መፈለግ ነው። ሶ ዳይሬክት ማቴሪያል ዩዝድ ማለት ምን ማለት ነው? ቀመሩ ዳይሬክት ማቴሪያል ዩዝድ is equal to what beginning direct material plus direct material purchase on this year minus what ending direct material ሶ በዚህ መንገድ እንፈልጋለን። ስለዚህ ዳይሬክት ማቴሪያል ዩዝድ ላይ ቢጊኒንግ ዳይሬክት ማቴሪያል ስንት አለን? 100 ሺህ አለን። ሶ 100 ሺህ ፕላስ ዳይሬክት ማቴሪያል ፐርቼዝ ኦን ዲስ ይር ስንት አለን? 400 ሺህ ሲቀነስ ኢንዲንግ ዳይሬክት ማቴሪያል ስንት አለን? 105 ሺህ አጠቃላይ ስንት ይሆናል? ይሄን ስቀነሰው ብር 395,000 አጠቃላይ ምን ይኖረናል ማለት ነው? ዳይሬክት ማቴሪያል ዩዝድ። አሁን ይሄን ካገኘን በኋላ ወዴት ነው የምንሄደው? ወደ ኮስት ኦፍ ጉድ ማኑፋክቸርድ ነው። ኮስት ኦፍ ጉድ ማኑፋክቸርድ ማለት ምን ማለት ነው? ቢጊኒንግ ዳይሬክት ማቴሪያል ቢጊኒንግ ወርኪንግ ፕሮሰስ ፕላስ ዳይሬክት ማቴሪያል ዩዝድ ፕላስ ዳይሬክት ላበር ፕላስ ማኑፋክቸሪንግ ኦቨርሄድ ማይነስ ዋት ኤንዲንግ ወርኪንግ ፕሮሰስ ነው። ሶ ኮስት ኦፍ ጉድ ማኑፋክቸርድ is equal to ቢጊኒንግ ወርኪንግ ፕሮሰስ 120 ሺህ ተሰጥቶ 121 ሺህ ተሰጥቶናል ጁላይ 1 2014 ላይ then ዳይሬክት ማቴሪያል ዩዝድ ስንት አግኝተናል? እዚህ ጋር 395 ሺህ አግኝተናል። 395 ሺህ አግኝተናል። ሶ እዚህ ጋር መጣን 395 ሺህ ምን እናደርጋለን? እንይዛለን ፕላስ ዋት 320,000 ምንድነው? ዳይሬክት ላበር ተሰጥቶናል። ዳይሬክት ላበር ማኑፋክቸሪንግ ኦቨርሄድ ኮስት አት ዘ ኤንድ ኦፍ ዘ ይር ላይ ስንት ነው? 280 ሺህ then ኢንዲንግ ወርኪንግ ፕሮሰስ ስንት ተሰጥቶናል? 110 ሺህ የነዚህ ቅነሳ ስናደርገው መጨረሻ ላይ ስንት ይሰናል? 1,006,000 ብር እናገኛለን። ይሄ ምን ይባላል? ኮስት ኦፍ ጉድ ማኑፋክቸር። ይሄ ቢዝነስ ኦርጋናይዜሽን አጠቃላይ ያመረተው ምርት ነው። በዚህ አመት አጠቃላይ የተመረተው ምርት ነው። ለምርት የወጣ ወጪ 1,006,000 ብር ይይዛል። ኮስት ኦፍ ጉድ ሶልድ ማንን በቀጥታ መደመር ነው? ኮስት ኦፍ ጉድ ሶልድ ኦፍ ኤ ካምፓኒ is equal to what beginning finished good that is actually transferred from last year plus what cost of good manufacture minus what ending finished good አድርገን እንሰራለን። ስለዚህ beginning finished good ስንት አለን? 90 ሺህ አለን plus what 1,006,000 cost of good manufactured minus ending finished good 105,000 ጊቭን ስለተሰጠን cost of good sold ስንት ይመጣል? 991,000 እናገኛለን ማለት ነው። ሶ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ምን ማድረግ ይችላል? መስራት ይችላል። ሶ በኮስት ኦፍ ጉድ ሶልድን መጨረሻ ላይ ይሄ ሴል ማይነስ ኮስት ኦፍ ጉድ ሶልድ ግሮስ ፕሮፊት ይሰጠናል። ሶ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ምን ማድረግ ይችላል? መስራት
ይችላል ማለት ነው። ሶ የዛሬ ይዤላችሁ የመጣሁት የቻፕተር 2 ኮስት ዲተርሚኔሽንስ ወይም ደግሞ the costing of resource inputs የሚለው ይህንን ይመስላል። ሶ አንድ ቢዝነስ ኦርጋናይዜሽን ወደ ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ስፔሻሊ አንድ ፕሮዳክት ማምረት ሲፈልግ ያመረተውን ፕሮዳክት የሚያይበት መንገድ ስለ ኢንፑት ነው ማለት ነው። ኢንፑት ራው ማቴሪያል እንዴት ነው መግዛት ያለበት፣ እንዴት ነው ካልኩሌት ማድረግ ያለበት፣ እንዴት ነው ኮስቱን ማወቅ ያለበት፣ ወርኪንግ ፕሮሰስ እንዴት ነው መታወቅ ያለበት፣ እንዴት ነው ዲተርማይን መደረግ ያለበት፣ እንዲሁም ደግሞ ኮስት ኦፍ ጉድስ ሶልድ እንዴት ነው መታወቅ ያለበት፣ እንዴት ነው መሰራት ያለበት የሚለውን ነገር በቀላል አማርኛ በዚህ መንገድ መረዳት እንችላለን። እንዲሁም ደግሞ ሞር ኢላቦሬት አድርገን በጥያቄ መልኩ የቻፕተሩ መጨረሻ ላይ አንዳንድ ቪዲዮ ስለመለቅ እዛ ቪዲዮ ላይ ደግሞ የምናይ ይሆናል። ሶ ለዛሬ የነበረን እዚህ ይመስላል። ይህንን ይመስላል። ቻናሉን ሰብስክራይብ ያላደረጋችሁ ካላችሁ አሁንም ላስታውሳችሁ ሰብስክራይብ አድርጉ፣ ሼር አድርጉ፣ ኮሜንት አስቀምጡ። ማንኛውም አይነት ኮሜንት ጥያቄም ካላችሁ አስተያየት ካላችሁ እንዲሁም ደግሞ ላይክ ማድረጋችሁን እንዳትረሱ። ዛሬውን ይህንን ይመስላል። ቴንኪዩ ባይ ባይ።